እሺ የሆነ ነገር ነግራችሁ ነው ዛሬ መጣሁት። ትናንትና አቡ አሚራ ላይ ፖስት ባደረኩት ነገር ማለት ነው አቡ አሚራ ላይ ፎቶ ለጥፌ ዳንም ያየሁት ባልክ ላይ ማለት ነው ዳንም ያየሁት እንጂ እኮ አብረን ተኝተናል አላልኩም። ሲቀጥል ደግሞ ሙሉ በሙሉ ማለት ነው የሰደባችሁኝ ሙስሊሞች ናችሁ። እንደዛ ያላችሁኝ ኮሜንት ላይ ያንዳንዱ አንብቤያታለሁ ሙስሊሞች ናችሁ። ከእንግዲህ በኋላ ግን እኔ ሙስሊም አይደለሁም ቀየርኩ በቃ በእናንተ ምክንያት። ሙስሊም እንደዚህ ከሆነ ምንም አይሰራልኝም። ሙስሊም ስደቡ አንቋሽ ከሆነ የሚለው እኔ ትቼዋለሁ አይሰራልኝም ከአሁን በኋላ ማለት ነው። እኔ ወደ ክርስትና እምነት ተቀይሬያለሁ። ይስፋችሁ ለምን በሉ ሁል ጊዜ እኔ በገባሁ ሰዓት የሚሳደበኝ ሙስሊም ብቻ ነው። ክርስቲያኖች በትንሽ ነው ሁል ጊዜ እኔ ኮሜንት ላይ ሲጻፍልኝ ቤታቸው ነገር ብቻ የማየው እና ስማቸው ማለት ነው። ስለዚህ አብዛኞቻችሁ ምሰድቡኝ ሙስሊም ስለሆናችሁ ሙስሊም ደግሞ እንደዚህ አይነት ከሆነ ማለት ነው እኔ አልፈልግም ትችላችኋል ካሁን በኋላ የፈለኩት ነገር እሆናለሁ። ሲቀጥል ደግሞ ቪዲዮ እንትን እያላችሁ ስክሪንሾት እያረጋችሁ ምናምን እያጃጃላችሁ ሼር እያረጋችሁ እኔ ለዛ ግድ የለኝም። ከፈለኩ እኮ እናንተ እንዳሰርቡኝ ኮሜንት ራስ መዝጋት ይችላል ነበር ማለት ነው። ግን እናንተን ጉድ ለማየት ነው እኔ እኮ ማለት ነው ድንገራችሁ ሚዲያ ላይ ወጥቼ እንደፈለኩ የምሆነው ግማሾቻችሁ ልትቸረቸሪ ነው ወይ ወንድ አትሽ ምናምን ትላላችሁ። እኔ ማለት ነው መቼም ጊዜ ወንድ አላጣም። ማንነቴ ቲክቶክ ላይ ያለው አይደለም ማንነቴ እኔ ሌላ ነው። እኔ ማገባው ቲክቶክ ላይ ሳይሆን በስነ ስርዓት እንጂ ሲጀመር እናንተ ስለኔ ህይወት አታውቁም። ምን ይኖረኝ ምን ላይ ነኝ ወይስ ተቃቅፌ ልንጣ እንደ ሌሎቹ። እንደዛማ ቢሆን ጭራሽ እናንተ ደስ ነው የሚላችሁ እኮ። ስለዚህ ካሁን በኋላ የፈለኩትን ነገር ቪዲዮ ብሰራ እንደፈለኩ ብዝናና ሙስሊም ሃይማኖቴ እስካልሆነ ድረስ ሙስሊም መተሽ አላህ ይሄድሽ አላህ ማድሮሽ የምትይ ሁላ አልሰማሽም እንዳጽፊ። እኔ ሃይማኖቴ ክርስቲያን ነው ካሁን በኋላ በአላህ ሱብሃንአላህ ማድሮሽ እያልሽ እያልክ በቤቴ አትምጡ። ምክንያቱም እኔ ባቡ አሚራ ላይ የሰራሁት ቪዲዮ እንዳለ ሁሉንም ስላየሁት ኮሜንታችሁን ሁሉም ሙስሊም እስከሆነ ድረስ እኔ በሙስሊም እየተሰደብኩ አልኖርም። ክርስቲያኖች ስለማይሳደቡ ወደ እነሱ ገብቻለሁ ማለት ነው። ለምን ሂጃብ አረክሽ ልትሉ ትችላላችሁ። ክርስቲያን እኮ በሱሪ ወይም ደግሞ ያለ ሂጃብ ይሄድ አልተባለም ማለት ነው። ስለዚህ እንደው ልንገራችሁ እናንተ እህኔ እኮ እዛ ዝሙት እየሰራሽ ሆናል የኔን ኮመንት እዚህ ጋር የምጽፊው ማለት ነው። በጣም ነው የምታሳዝኑት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? አልሐምዱሊላህ። ቀደም ብላችሁ ያዳመጣችሁት ቪዲዮ ማለት ነው አንዳንድ ጊዜ ምን እንደምንናገር ምን እንደምናረግ ሁሉም ማናቀበት ጊዜ አለ። እድሜያችን አያንሰንም። እንዲህ አይነቶቹን ነገር በተለይ በሃይማኖት ነገር ላይ ጠንቅቀን ለማወቅ ቢያንስ ጠለቅ ብለን እንኳ ማወቅ ባያቅተን እንደ ሀራም እና ሀላሉን እንኳ ሰው ነፍስ ካወቀ በዛ ላይ ደግሞ አረብ ሀገርን ያክል ሀገር ተመቶ እምነቱ እንደው ይሄን ቀላል እንኳ የሚባለውን ሀራም እና ሀላል እንኳ ማያቅ የለም ብዬ ገምታለሁኝ። እና ሃይማኖት እንደ ልብስ አይደለም፣ ሲፈለግም ይጠለቅ ሲፈለግም ይወለቅ አይደለም። አሁን እህቴ በጣም ትልቅ ነገር የተሳሳትሽው ነገር ወይም እሷ የተሳሳተችበት ነገር እምነቱ ላይ እንከን አግኝታበት ሳይሆን ሰው ሰደበኝ እንዴ ሰው ቢመታሽስ ከዚህ በላይ ከሰው ምን ይጠበቃል? ሲጀመር ሶሻል ሚዲያ ላይ ወጥተሽ ከዚህ በላይ ምን ጠብቀሽ ነበር? አንድ ሰው በቪዲዮ ሲወጣ ሁሉ ነገር ችሎ ነው በቃ ይሄን እቋቋመዋለሁ እኔ የሆነ ነገር ቢመጣብኝ እቋቋመዋለሁ ብሎ ነው ማለት ሲወጣ እንደዛ ብሎ ነው። እና ከዚያ በላይ ሊያጋጥምሽ ይችላል። ይሄ እኮ ስድብ ነው። ስድብ ባንቺ ላይ ምንም አይለጠፍብሽም። ደግሞ ሙስሊሞች ሰደቡኝ፣ ለምን ሰደቡኝ? እሺ ሙስሊሞች ናቸው የሰደቡሽ፣ ሙስሊም ስለሆንሽ ነው፣ ስላሰቡልሽ ነው የሰደቡሽ። በእርግጥ ስድብ ሰውን ይመልሳል ብዬ አላስብም፣ ያጠማል እንጂ። ሰውን መምከር ካለብን በጥሩ በስነ ምግባር ቢመከር ያ ሰውዬ ይመለሳል ከድርጊቱ፣ ወደ ከፋ ነገርና ወደ እልህ ውስጥ አይገባም። ግን የሰደቡብሽ ምክንያቱ ምን አድርጌ ነው እንዲህ ፊታቸውን ያዞሩብኝ?
እስኪ ሙስሊሞች የጣሉኝ አንዳንድ ጊዜ ራሳችንን አናቀውም። ለምን ሁሌ መስጎሳ ሁሌ ሲያደንቁን ራሳችንን ዙረን አናየውም? ግን እንዲህ ሰው ፊቱን ሲያዞርብንና ስድብ ደረጃ ድረስ ሲደረስ ምን አድርጌ ነው እንዲህ የሰደቡኝ? እኔ የሰራሁት ስራ ከእምነቴ ጋር ይሄዳል? ከእኔ ጋር ይሄዳል? እኔ ሴት ነኝ አይደል? ሴት ልጅ እንቁ ናት። በቃ ሴት ልጅ ትልቅ ደረጃ የምትደርስ ሴት ልጅ ሁሉንም መስራት የምትችል በተለይ በቃ ሴት ልጅ ስትባል በቃ ውድ ነገር ናት፣ ርካሽ አይደለችም። ከኔ ከሴቲቱ ጋር ይሄዳለሁ ይሄ ነገር እኔ ሲፈቅዳ እምነቴ ሲፈቅዳለሁ አስተዳደጌ ሲፈቅዳለሁ ቤተሰቤስ ቢያዩት የምሰራውን ነገር ይሄንን አያፍሩበትም ወይ ብለሽ ዙረሽ ታይዋለሽ። ለምን ሰደቡኝ? ያ እዛ ላይ ነው መልሱን የምታገኘው። ሙስሊሞች ሲሰድቦሽ ለምን ሰደቡኝ ብለሽ የምታገኘው እንዴት ነው የምታገኘው? ዙረሽ ራስሽን ስትገመግሚው ማለት ነው። እና የእነሱ መስቴ በአግባብ ነው እያልኩ ሳይሆን የሰደቡ እነሱ ስለሰደቡ አንቺ ስለዙሽ ወደ ሌላ እምነት ስለሆች እነዛስ እምነት ወገኖቻችን በሰላም ይቀበሉሻል እንዴ? ይህን እኮ እስልምና ላይ ይህን አንብቤ እኮ ከነጊቼበት ነው ሄድኩት ብለሻቸው ቢሆን እሰይ ነይ ቶሎ እኛ ጋር መልስ አለ ይህንን መልስ እንስጥሽ ብለው ይቀበሉሽ ነው። ነገር ግን ሙስሊሞች ሰደቡኝ ብለሽ ነው ሄድሽው። አንቺ ነገ ጧት እኛ ደግሞ ብንሰድብሽ የሆነ ነገር መቼም ሰው ይሰዳደባል እና ነገ ጧት የሆነች ነገር ተፈጥሮ ብትሰደቢ ደግሞ እናንተ ደግሞ ሰደባችሁ ብለሽ ልትመለሽ ነው ወይስ ደግሞ ወደ ሌላኛው ሃይማኖት ልትሄጂ ብለው ነው የሚሉሽ እንጂ በስነስርዓት አይቀበሉሽም ወይም ደግሞ